ስሜ መብራቱ ሻሮ ባላለው ያዳማ ቁጥር 1 የስብት ነው የ8ኛ ክፍል ተማሪ ነኝ እርሜ 18 ነው የተወለድኩት በመራባ አረርዴ በሂርና ከተማ በ1988 ዓመተ ምህረት ነው በመማርበት በአዳማ ቁጥር 1 የስብት ትምህርት ቤት ውስጥ የ8ኛ ክፍል ተማሪ ነኝ እና በትምህርቴ ጎበዝና ጠንካራ ተማሪ ነኝ እስካሁን ድረስ ከመጀመሪያ ክፍሎች ጀምሮ እስካሁን ድረስ አንደኛ ነው የምወጣው ይበልጥ ደግሞ በሳይንስ ትምህርቶች በፊዚክስ በኬሚስትሪ በሂሳብና በባዮሎጂ አማካኝ ውጤቶቼ ከ95 በላይ ናቸው በዚህም በከተማይቱ የአስተዳደር ተሸልም ያለው ከሊንክ ኢትዮጵያ ጋራ ጥብቅ ግንኙነት አለን ሊንክ ኢትዮጵያ በየጊዜው ለኛ የተለያየ የትምህርት ድጋፎችን ያደርግልናል ለምሳሌ ቦርሳዎችን ዩኒፎርም ሙሉ ደርዘን ደብተር እርሳስ እስክርቢቶ የመሰሉት ነገሮች ያሟላልናል በሊንክ ኢትዮጵያ በኩል የሚረዳኝ ስፖንሰሬ ዳንኤል ስሜስ ይባላል አመሰግናለሁ ነብራቱ እንግዲህ በጣም ጎበዝ ታታሪ ተማሪ ነው ነብራቱ ሻረው ትምህርታችንን ሲያስጠራ ነው በተለይ በ2005 ዓመተ ምህረት ከአጠቃላይ ከአዳማ አንደኛ ላይ ወጣ እና ከፍተኛ ውጤት ያመጣ ተማሪ ነው በባህሪም ሆነ በስነ ምግባሩ በጣም ጎበዝ ነው በትምህርት ቤታችን ደግሞ ያው የተማሪዎች የልማት ሰራዊት ተጠሪ ነው በትርፍ ጊዜ ውስጥ የተሳተፉን ደግሞ ተማሪዎችን በማስጠናት ራሱን በማጥናት እንደገና ደግሞ ቅዳሜ በትርፍ ጊዜው ያው ለራሱ መቼም ጉሮሮን ለመሸፈን ግድ ይላልና ያችን እየሰራ የዕለት ኩርሱን ይሸፍናል በአጠቃላይ እንግዲህ ያው መኖሪያውም እኔ ቤት ያው ከልጄ ጋራ ምክንያቱም ከፍሎ ኪራይ ከፍሎ መኖር ስለማይችል ከልጄ ጋራ እንዲቀመጥ አድርጌዋለሁ ከሰብአዊነት አኳያ ማለት ነው እና እሱን ለመርዳት ስለፈለኩ ነው ይሄንን የሚያደርገው እና በጣም ጎበዝ ነው ሊረዳም የሚገባ ነው ቢረዳም ደግሞ ውጤታማ ነው የሚያስመሰግን ተማሪ ነው በጣም ጎበዝ ነው በጣም እጅግ በእውነት ከባህሪ ጋር ማለት ነው እና ራሱን አውቆ መኖር የሚችል ሰው ነው ነገ ጧት ደግሞ ጥሩ ደረጃ ላይ ይደርሳል ብዬ በእውነት በሙሉ ተስፋ የማምንበት ልጅ ነው ቤቴ ይሄ ነው የተከራየሁበት ነው አንድ ክላስ ነች ወደ ቤቴ እገባለሁ እንግዲህ ቤቴ ይሄን ይመስላል ወደ ውስጥ ደግሞ እገባለሁ ስለምለከት እሺ ሰላም ለዚህ ቤት ይሁን እዚህ ቤት ይሄ ነው እዚህ ጋር ማካሰልባቸው ማቴሪያሎች አሉ እና እዚህ ጋር የምግብ መብያ ምናምን ማብሰያዎች እዚህ ጋር ይቀመጣሉ እዚህ ጋር እንግዲህ በእኔ መጠን የተሰራች የምትመስል ጠረጴዛ አለች እዚህ ጀርባ ደግሞ የትምህርት መርጃ መሳሪያዎች መጻሕፍቶች ጋይድ ቡኮችም እዚህ ጋር ይቀመጣሉ እቺ እንግዲህ በጣም ሰፊ ፍራሽ ነች እንታ አልጋ አለች ጋ ላይው ላይ አንድ አነሰረች ፋሻለች ምን ልክ ተሰርፈሽ መስለች እና ከብል ይሄን መስላል ለሰፋቱ ቢያንስ ከ 4 ካሬ ሜትር የሚበልጥ ነገር አይደለም ተጠምጭ ያው እንግዲህ የታሪ ቤት ነች ምንም ይሄን ያለ እንትን የማያስብ ነገር አይደለም እና ቤት ይሄን ይመስላል